እኔ እግር ኳስን በጣም ነው መወደው ከዛም በላይ ወንጀራዬም ነው ሁሌም ደግሞ እንዲ አይነት ሙያ በቅድ ነው መሄድ ያለበት ብዬ ነው ማስበው ና እኔ አንድ አመት በፊት ነበረ ዘንድሮ እንደማቆም ያሰብኩትና ከቤተሰቤ እንጋም ተነጋግሬ ያንን ነው ያረግኩት እንግዲ በውጭ ምጄ የተጫዎች ያለውና ኳስን ስትጫወት በአግባቡ መሆን አለበት ያ ምንድነው ያው በደንብ መስራት ይጠበቅብሃል ና ያን ስትችል ነው እንግዲህ ጤናም አቅምም ሲችል ነው እንግዲህ ያን ስትጨርስ እንደምታቆም ነውና ያንን ነው ያረኩት ኳስ አሁን ብዙ ጊዜ ትጫወት ትጫወትና አቅምክ ትንሽ ሲቀንስ ወይ ደግሞ በጤናም ሊሆን ይችላል ወደ ቀጣይ ምራፍ ትሄዳለ ግን ምንድነ አንዳንዴ ረጅም ጊዜ በእግር ኳስ ውስጥ ከመጣ ረፍት ያስፈልጋል አሁን ሙሉ ትኩረት ሁን ረፍትና ቤተሰቤ ላይ ነው ዋናው ከዛ በኋላ ነው እንግዲህ ከረፍት በኋላ ወደ አንዱ ሙያ ብዬ አስባለሁ እንግዲህ አሁን ግን ድሬዳዋ ብንሄድ ና አሸናፊ እና ዮርዳኖስ ትልልቅ ተጫዋቾ የወጡበት ሀገር ነው አሁንም አሉ ሙር ደሞ አሁን ምንድን አሁን ከደቡብ ና ከቤኒሻንጉል ጠንካራ ተጫዋቾች ናቸው በተፈጥሮ እና ፊዚካሊም ትልልቅ ናቸው እኛ ሀገር ደግሞ የተለመደው ምንድን ነው እንግዲህ ያው አቋም የሚባል ነገር አለ ወደ ደቡብ እና ቤኒሻን ጎልፍ ደግሞ ረጃጅሞች ናቸው እና ፊዚካሊ ከአፍሪካን ተጫዋቾች ጋር ይመጣጠናሉ እና ክለቦችም ትኩረት አድርገዋል እንግዲህ ያ ነው እንግዲህ እንግዲህ ለውጡን ያመጣው ያ ነው ብዬ አስባል አሁንም ናሽናል ቲም ላይ ያለው ነረመዳን እነ ሱሌማን እና አሁኑ የሚመጡ አሉ እንግዲህ ያው ፊዚካል ደቡብ ና እና ጋምቤላ ጥሩ ናቸው እንደምናየው ጋሸዳ ነ ለኔ ለመድረስ ትልቁን የአንበሳውን ድርሻ ይዛሉ እሳቸው ናቸው ከቤኒሻንጉል የሚያስመጡኝ ፕሮጀክት የገባውትም በሳቸው ነው ና ወደ ዋና ቲምን ባደግኩበት ሰት አጋጣሚ አሰልጣኝ ነበሩ ና ለእኔ እሳቸው ከቃላት በላይ ነው ብዙ ጊዜ ይናገራለሁ ና እሳቸው ምንድነው ትኩረት የሚያደረጉት ቅድም እንዳልኩ ጋምቤላ ላይ ቢኒሻንጉል ላይ ፊዚካሊ ላይ እንትን ይሰጣሉ ከዛም ውጪ ደግሞ ምንድነው ታዳጊዎችን የማሳደግ ክህሎት አላቸው ተጫዋች ልክ ከታሽ ይመጣ ኮንፊደንስ ይፈልጋል የሚያበረታታ ሰው ያስፈልጋልና ጋሸዳን የሚያረጉት ያንን ነውና ያ ኳሊቲ አላቸውና ለኛ ሀገር ደሞ የሚያስፈልገው እንደሳቹ አይነት ናቸውና ለኔ ትልቁን ቦታ እና በዚህ አጋጣሚ ላመሰግናቸው ፈልጋለሁ እኛ ውጪ እጄ አንድ የተማርኩበት ምንድነው እኛ ሀገር ያለው የተጫዋች ብቃት የተጫዋች ችሎታ ብዙም የተለየ ይለም ብዙም የተለየ አይደለም ግብጽ ላይ አይቻለሁ በተለይ አህሊ ሲገባ ያየውት ነገር በቃ እኔ በጣም ነው አጥቂዎች ሚድፊልዶችን አይቻለውና ከኛ ሀገር ጋር ሳነጻጽ ምንም ልዩነት የለውም እኛ ጋር ነው ትልቁ ችግር ብዬ ማስበው አእምሮ ላይ ነው በቃ እዛ ጋር አደርጋለሁ የሚለው ነገር በዛ ነው የሚበልጡን ብዬ ነው የማስበው ሌላው ደግሞ እድሉን ነው እድሉን ካገኘን የመጫወት እድል አለን እንትን አቅም አለን ያንን ነው ብዬ የማስበው ነው ልዩነቱ ብዙም አይደለም እኛ ገር አቅሙ ምንድነው ችሎታው አለ እንዳልከው ትንሽ ዲሲፕሊን ዲሲፕሊን ማለት ትሬኒንግን በአግባቡ መስራት አመጋገብ ሊሆን ይችላል የረፍት አወሳሰድ ሊሆን ይችላል ና እዚህኛ ገር ያ አልተለመደም እና በዛ በዛ ባለሙያ ያስፈልገናል ብዬ ነው የማስበው ምክንያቱም ኳስ ብቻ ተጫዋች መሆኑ ትልቅ ደረጃ ያደርሳል ማለት አይደለም አመጋገብን ማወቅ አለብ ትሬኒንግን እንዴት መውሰድ እንዳለብ ያ ያ ነው ችግርኛ ለምሳሌ አሁን አንድ ተጫዋች ሲጎዳ ከጉዳቱ ወደ ማች ፊትነሱ ሲመለስ ይቸገራል ያ ምንድነው ከጉዳት ሲመለስ የሚወስዶ ትሬኒንግ የሚወስዶ አመጋገብ ያንን አለማወቅ ነው ና እኛ ሀገር ትልቁ ችግር እሱ ነው እኔ አሁን ከውጭ ከመሄዴ በፊት ኖርማሊ ምግብ መገብ ነበረ ውጭ እጄ ግን ያየሁት ነገር ከጌም በፊት ከትሬኒንግ በኋላ ከትሬኒንግ በፊት የምንወስደውን አመጋገብ ለየት ይላል እዛ እና እዚህ ስመጣ ደግሞ ያንን ነው እኔ ያስቀጠልኩኝ ለምሳሌ አሁን ጌም ነገ ካለብኝ ቤቴ ገብቼ የሚበላው ምግብ ላይሆን ይችላል እና ውጪ ነው በልቼ የሚሄደ ወደ ቤቴ እና የ ያ ደግሞ ቅድም እንዳልኩ የአመጋገብ ስርአታችንን ካላወቅን እንቸገራለን ጠዋታውን ሆድም ወልተ የማይፈለገውን ምግብ በልተ ጌም ጋር ትቸገራለ እና እቅምን ሊሸፍንብ ይችላል እና ያ ያ ነገር እኛ ሀገርም ትልቁ ችግር ውሱ ነው እና እኔ ውጪ ጅጅ የተማርኩት አንዱ አመጋገብ ነውና አንድ ተጫዋች ይመጣ ይመጣና አንዳንዴ ጉዳት ይኖራል ጉዳት ሲባል ደግሞ ፊዚካሊ ሊሆን ይችላል የአእምሮም ሊሆን ይችላልና ከዛ አንጻር ታች ዝቅ ልትል ትችላለ አንዳንዴ ደግሞ እንደ ቡድን ደግሞ ናሽናል ቲም ለምሳሌ ወደ ናሽናል ቲም ስንመጣ እንደ ቡድን 3 አራት አመት ይገነባል አንድ ቲም 3 አራት አመት ሲገነባ ጥሩ የሆነ ይመጣል እንደገና ደግሞ አሰልጣኝ ሲቀየር ደግሞ ራሱ ፍልስፍና የራሱን ተጫዋች ይዞ ሲመጣ ደግሞ ያ እንደ አዲስ ይነሳልና ያም ተጽዕኖ ያደረግበታል እያንዳንዱ ተጫዋች ላይ ና ጉዳትም አለ አዲስ ቲም ሲገነባም ጊዜ ይፈልጋል ያያ ሲደረግ ዝቅ ከፍ ማለቱ ግድ ነው አሁን እኔ ከእግር ኳስ ሶወጣ ስሜቴን ያ ያያ ነው ቪዲዮዎችን ያለው አሁንና የደጋፊን ሁኔታ የዛን የነበረውን ጫና ስታስብ ደጋፊ የሚሰጥን ቦታ ፍቅር ምናን ስታስብ ቅር ይልሃል ይደብርል ያ የለም አሁን እንግዲህ እኔም ተመልካች ነኝና ያ ጊዜ ደስ ይላል አንዳንዴ ደግሞ ውጤቱ ደግሞ ሲጠፋ በጣም ትከፋል ለምሳሌ አሁን ደቡብ አፍሪካ ሂደን ቲማችን በጣም ጥሩ ነበረ ከዛምቢያ በ9 ሰው በ ስ ሰው አቻ ወጣን ቀጣይ ደግሞ ከቦርኪና ፋሶ የሚጠበቅ ነበረ ቲማችን ና አራለ ባለ ነው የተሸነፍ ነው ና ያ ያ በቃ በጣም የማትረሳቸው ነገሮች ናቸው ጥሩም ነገር አለ በጣም ከባድ ነገርም አለ እግር ኳስ እንግዲህ ያ ነው ኳስ ባቆምም ትሬኒንግ ሰራለሁ በሳምንት አራት ይሰራለሁ እሱ ነው የሚያዝናናኝ ምን እንደሆነ አላቅም ኳስ ካልተጫወትኩ አመጋገቤም አፕታይዘሬም ልክ አይሆንም ና ሌላውን ደግሞ ከቤተሰቤ ጋር ነው ማሳልፈው ቅድም እንዳልኩ አሁን ሙሉ ትኩረቴ ረፍት ላይ ነው በሂደት ነው እንግዲህ አሁን ግዴታ ነው ግን አሁን ኖርማሊ ወር አልሆነም ጌም ካቆምን ከጨረስን ሲዝኑ ከጨረስንና። ግድ ነው አሁን ወደ ሌላ ስራ ወይ ደሞ ሰዓትን ወይ ደሞ የምትጠቀም ነገር ነገር ያስፈልጋል ወጣ ና አሁን ላይ ግን ኖርማሊ ትሬኒንግ ሰራለሁ በሳምንት አራቴ ከዛ ውጪ ከቤተሰቤ ጋ ከወንድሜ ጋ ሰይድ ጋ ተጫዎች ያለው ሙገር ብራዘር ደሞ አርፋት ሰይድ ይባላል ሌላው ከሱ ጋር የመጫወት እድሉን አላገኘው ግን አጌንስቱነን ተጫውተናል ቡና እያለ ከዛ የመንም ሄደዋል ናሽናል ቲም ተጫውተዋል ና አንድ አመት ነው የተጫወትኩኝ ልክ እኔ ወደ ዋናው ወደ ውጪ ሲሄድ ምናምን እነሱ ኳስ ቁመዋል ለእኔ ግን ያው መንገዱን የከፈቱት እነሱ ነው ገር አሁን በቦታ ያው አጥቂ ዮርዳኖስ አባይ በጣም ልዩ ቦታ አለው እኔ ጋር በጣም ነው ማደቀው ወደ ሚት ስንመጣ ደግሞ እነ ሙላ አለም ረጋሳ አሉ እነ አሸናፊ ግርማ አሉ አብራያቸው ባልጫውትም ሙላ አለም ጎርጊስ በገባውበት አመት አንድ አመት አይቻለሁ በተለይ ሙላ አለም ረጋሳ ረጅም ጊዜ ነው የተጫውተ እንደሚታወቀው ና እሱም አራያ ሊሆን ይችላል ለእኔም እሱን አይቻለሁ ረጅም ጊዜ ተጫውተዋል ና ያን ያክል እሱን ያክል እንኳን ባሌ ደም የተወሰነ አርግ ያለው ብዬ በየነ ና እነሱ ጥሩ ጥሩ ናቸው ጥሩ ጥሩ ተጫዋቾች ነበሩ ያለፉ ዘንድሮ እንደ ግለሰብ ሳይሆን ሞር እንደ ክለብ ነው ጥሩ ክለቦችን ያየት በተለይ ባህርዳር ለኔ ልዩ ነበረ ዘንድሮ ጎርጊስም በጣም አሪፍ ነበረ። ዛሬም እንግዲህ እንትኑ ቻምፒየንስ ሊግ ድልድል ወጥቷልና በዚህ አጋጣሚ ሁለቱም ቲም መልካም እድል ላለው እንዳልኩ ያው ትኩረት አድርገን የነበረው ያው ሲዳማ ጥሩ አልነበረም ቲሙን ከወራጅ ቀጠና ለማውጣት ብዙ ስንጥር ነበረ ና እንደ ክለብ እንደ ቡድን ግን ጎርጊስ ና ባህርዳር ለእኔ ጥሩ ነበሩ እንዳ ስልጣኝም ቢሆን አሁን ባር ዳር አሰልጣኝ አዲስ ነበረ ዘንድሮ ነው የመጣው አዲስ ዘንድሮ መጣ ደግሞ ያን ያክል ውጤት ለማምጣት ትቸገራለ አንድ የሰራው ቲም ጥሩ ና እንደ አሰልጣኝ ለኔ ደጋረግ ጥሩ ነበረ ዘንድሮ እግር ኳስም በጣም ነው ሞደው እጅግ በጣም ነው ሞደው ሙያ ላይ ደግሞ ስትሆን ስኬታማ ተሆናለ እኔ ከሚሰጠው ትሬዲንግ ተጨማሪ በግሌ በጣም ነው መሰራው ምክንያቱም በቃ እግር ኳስን አንዴ ከያስክ መልቀቅ የለበን ከባድ ነው እግር ኳስ ጋር ስትመጣ ደመውዙ ጥሩ ነው ጥቅማ ጥሩ ነው ከዛ ፈቀቅ ስትል ግን ሪስክ ነው ያ ደመውዝ ለምዶ ኪስክ ከባድ ነው እና እግር ኳስን ከያስክ መያዝ አለብ በ ቅድም እንደተባለ አመጋገም ሊሆን ይችላል አወሳሰድ ሊሆን ይችላል እና ትኩረት መስጠት ነው በቃ ለስራ እግር ኳስ በጣም መልፋትን ይጠይቃል እኔ ያረኩት እንግዲህ ያንን ነው እና የሚመጣውም ወጣት ያንን ማድረግ ይጠበቅበታል ስራውም መውደድ አለበት ትሬኒንጉን በአግባቡ መጠቀም አለበት ን ካረገ ሰክሰስ